እንደምን ሰነበታችሁ ውድ የህይወት ቴሌቪዥን ተከታታዮች የዕለቱን መረጃ ይዘንላችሁ ቀርበናል በቅድሚያም ማርስተ ዜና በኢትዮጵያ ቃሊዎት ቤተ ክርስቲያን የሙያተኞች አገልግሎት ክፍል ለጋስነት በተሰኘ ርዕስ የሁለት ቀናት ስልጠና አካሄደ በስኮትላንድ ራስን ማጥፋትን ህጋዊ ለማድረግ የወጡ ቅዶች ላይ ከፍተኛ ትችት ቀረበ ከመረጃዎቹ ጋር አብሬያችሁ ቆየው እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር ነው አብራችሁን ቆዩ በኢትዮጵያ ቃላዊት ቤተ ክርስቲያን የሙያተኞች አገልግሎት ክፍል ለጋስነት በተሰኘ ርዕስ የሁለት ቀናት ስልጠና ተካሄደ ሪፖርተራችን ሮማል ከሊል ተጨማሪ አላት ስልጠናው የኢትዮጵያ ቃለዊት ቤተ ክርስቲያን የሙያተኞች አገልግሎት ክፍል ከላይፍን አባንደንት ጋር ባደረገው አጋርነት የተዘጋጀ ሲሆን ከአዲስ አበባ ቀጠና ከአራቱም ህብረቶች የተውጣጡ 35 መጋቢዎች በስልጠናው ተካፍለዋል በመክፈቻ ፕሮግራሙ ወንድም ረታ ጳውሎስ በአምልኮ ዝማሪ ያስመለከ ሲሆን የአዲስ አበባ ቀጠና ዋና ጸሐፊ የመክፈቻ ንግግር አድርገዋል በንግግራቸውም የስልጠና አይን ከፋችና በቤተ ክርስቲያን ያሉ ሀብቶችን በአግባቡ ማሰባሰብ ና በለጋስነት የሚታጨዱ ድሎችን ለማጣጣም አይነተኛ ሚና እንደሚኖረውም ተናግረዋል አሰልጣኞች ፓስተር ሮበርት ከኬንያ ላይፍ ኢን አባንደንስ የስልጠና ፕሮግራም አስተባባሪ ና ፓስተር ዮሴፍ በቀለ የሙያተኞች አገልግሎት አስተባባሪ ሲሆን የለጋስነት ማዕከልና ለምንና እንዴት እንለግስ በሚል መሪ ሀሳቦችም የቀረበ ነበር ስልጠናውን በዋናነት ለጋስነት ወንጌል መሆኑን ለጋስነት ደቀ መዝሙር መሆኑን ለጋስነት ጥገኝነትና ድህነትን ማርከሻ መድኃኒት መሆኑንና ለጋስነት ሀብትን ለሚፈልግ አላማ የምናሰባስብበት በር መሆኑን መጽሐፍ ቅዱሳዊ መርህ ላይ ያተኮረ ነበር በስልጠናው ስምንት ዋና ዋና ነገሮች የተዳሰሱ ሲሆን አንደኛ እግዚአብሔር የሁሉም ነገር ባለቤት ነው ሁለተኛ የእግዚአብሔር አቅርቦት በቂ ነው ሶስተኛ እግዚአብሔር በልግስና ሰጥቶናል አራተኛ ለልግስና በፍቅር ምላሽ እንሰጣለን አምስተኛ ለልግስና እግዚአብሔርን እንሰማለን ስድስተኛ በልግስና ሀሴትንና ደስታን እናገኛለን ሰባተኛ በልግስና ሀብት እናከማቻለን የሚሉ ዋና ዋናዎቹ ናቸው በመጨረሻ መጋቢዎቹ ስለ ስልጠናው ጠቃሚነት የተለያዩ አስተያየቶችን ከሰጡ በኋላ ስልጠናው የምስክር ወረቀት በመስጠት ተጠናቋል በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የምዕራብ አርሲና አካባቢው ክልል ዘጠነኛው ጠቅላላ ጉባኤ ተካሄደ ሪፖርተራችን ኤፍሬም በላይ ተጨማሪ አለው በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የምዕራብ አርሲና አካባቢው ክልል የ2016 ዓ ም ዘጠነኛው ጠቅላላ ጉባኤ ተካሄደ ከነሐሴ 2 እስከ 3 2016 ዓ ም በተካሄደው ጠቅላላ ጉባኤ ላይ የክልሉ ጽፈት ቤት የስራና የኦዲት ሪፖርት በክልሉ ፕሬዝዳንት መጋቢ ተሰማ ረጋሳና በወንድም ደረጀ ተክሉ ቀርቦ ውይይት ተደርጓል የኢትዮጵያ ሙሉንጌ ላማኞች ቤተክርስቲያን ፕሬዝዳንት መጋቢ ላኮ በዳሶ የተሰጠን መንፈሳዊ ስልጣን ማወቅና ማሳወቅ በሚል ርዕስ የእግዚአብሔርን ቃል መልእክት አቅርበዋል ፍጻሜ ላይ የችግኝ ተከላ ፕሮግራም በክልሉ ጽፈት ቤት ቅጥር ግቢ ውስጥ ተከናውነዋል መረጃውን ከቤተክርስቲያኒቱ ማህበራዊ ድረገጽ አገኘ ነው በህፃን ሄቨን ላይ የደረሰው አስገድዶ መድፈር ና የግድያ ወንጀል ፍትህ እንዲሰጥ ተጠየቀ ሪፖርተራችን ኤፍሬም በላይ ተጨማሪ ያለው መዝሙረ ዳዊት 127 ከቁጥር 3 እነሆ ልጆች የእግዚአብሔር ስጡታ ናቸው የሁድም ፍሬ የእርሱ ዋጋ ነው ይላል ልጆችን መጠበቅና ልዩ እንክብካቤ ማድረግ እጅግ አስፈላጊ ነው። በአሁኑ ጊዜ ለሰሚ ዘግናኝ የሆኑ ወንጀሎች በምድራችን ላይ በስፋት በመፈጸም ላይ ይገኛል። ይህም ሆኖ ሳለ ገና የ ዓመት አመት ልጅ የሆነችው ህፃን ኢቨን አስተቃቂ ወንጀል ተፈጽሞባታል። የሕፃን ዋናት ሲስተር አበቀየሽ ሚዲያ ላይ ያደረገችው ቃለ መጠይቅ እና የፍትህ ጥያቄ መነሻ በማድረግ ብዙዎች ሰዎች የሚዲያ ሽፋን በመስጠት ድምፅ ሆነዋታል በሕፃን ሄቨን ላይ ስለተፈጸመ ጸያፍ ወንጀል የምርመራ ክስ ፍርድ ሂደት በተመለከተ ከአማራ ክልል ፍትህ ቢሮ መግለጫ የተሰጠ ሲሆን ከማህበረሰቡ ባህል እና ወግ ያፈነገጠ ጸያፍ ወንጀል ድርጊት እናወግዛለን ብሏል ድርጊቱ የተፈጸመው ሐምሌ 25 2015 ዓ.ም ሲሆን የድርጊቱ ቦታ ቀበሌ 14 ተብሎ ይጠራ ከነበረው አካባቢ በወቅቱ ሰላም የጠፋበት መረጋጋት የሌለበት ከፍተኛ በጦር መሳሪያ የተደገፈ ግጭት የነበረበት ወቅት መሆኑን በመግለጫውም ሰፍሯል። በወንጀለኛው ላይ የቀረበው ክስ የግፍ ግድያ የወንጀል ህግ 50ቶ39ና በመድፈር መግደል 620 በቅን ልብስ ውስጥ ያጣቀሰ ሲሆን ይህም የሞት ፍርድ ወይም የእድሜ ልክ ስርዓት ድረስ የሚያስቀጣ ወንጀል መሆኑን የክልሉ ፍትህ ቢሮ ገልጿል በህፃናት ላይ የሚፈጸም ወንጀል በሀገር ላይ በትውልድ ቀጣይነት ላይ ህግም ብቻ ሳይሆን ሰው መሆንን የተቃረን አውሪነትን መሆኑን አውቆ ሁሉም በመውገዝ ሊቆም ይገባል በህፃን የበል ላይ የተፈጸመውን እጅግ አሰቃቂ ድርጊት ነውረኛ ጸያፊ በመሆኑ በሁላችንም ዘንድ ሊወገዝ የተገባ ነው እግዚአብሔር የእውነት ዳኛና ቅም ፈራጅ ነው በመሆኑም ሁላችንም ለማህበራዊ ፍትህ መስፈን አብረን እንስራ የዝግጅት ክፍላችን መልክት ነው ከውጭ ወዳገኘናቸው መረጃዎች እናልፋለን 11 ፐርሰንት የሚሆኑ የወንጌል አማኞች የብሉይ ኪዳን ክፍል ሲጠየቁ የአዲስ ኪዳን ታሪክ ጠቅሰዋል ሲል አዲስ የወጣ ጥናት አመለከተ ሪፖርተራችን ኤፍሬም በላይ ተጨማሪ አለው 11 ፐርሰንት የሚሆኑ የወንጌል አማኞች የእግዚአብሔር ቃል የብሉይ ኪዳን ክፍል ሲጠየቁ የአዲስ ኪዳንን ታሪክ ጠቅሰዋል ሲል አዲስ የወጣ ጥናት አመለከተ የላይፎ ምርመራ ባለፈው ሳምንት በሴፕቴምበር 23 ከ18 አሜሪካውያን የወንጌል አማኞች ቤተ ክርስቲያን የተሰበሰቡት ምላሾች ላይ የተመሠረተ የመጽሐፍ ቅዱስ ታሪኮች አመለካከቶች በሚል ርዕስ አንድ ዘገባ አውጥቷል ጥናቱም ምላሽ ሰጪዎችን በመጽሐፍ ቅዱስ ብሉይ ኪዳን ውስጥ ከሚገኙ ታሪኮች መካከል የትኛውን ነው የምትወደው ይላል 11 በመቶ የወንጌል አማኞች እምነት ተከታዮች የብሉይ ኪዳንን ተወዳሽ ክፍልም አድርገው ዘርዝረዋል ነገር ግን በኖህና በታቦቱ ታሪክ በጣም የተደሰቱ ምላሽ ሰጪዎች የአዲስ ኪዳንን ታሪክ ወይም የብሉይ ኪዳንን ተወዳጅ ክፍል ከዘረዘሩት መቶኛ ጋር እኩል ነው በተጨማሪም ሰባት ፐርሰንት የሚሆኑት የብሉ ኪዳን ክፍል ሲጠየቁ ምንም ብለው ምላሽ ሰጥተዋል ሶስት ፐርሰንት የሚሆኑት ግን አያውቁም ብለዋል ይህ ማለት 79 በመቶ የሚሆኑ ተሳታፊዎች ስለሚወዱት የብሉ ኪዳን ክፍል ሲጠየቁ የብሉ ታሪክ መጻፍ ለይተው አውቀዋል የላይፎ ሪሰርች ዋና ስራ አስፈጻሚ ስኮት ማኮኔል የቤተ ክርስቲያን ምዕመናን መጻፍ ቅዱስን ቤተ ቢከፍቱም ከአምስት ሰዎች መካከል አንዱ መጻፍ ቅዱስ እንዴት እንደተደራጀ አዲስ ኪዳንን ከብሉ ኪዳን የሚለየው ምን እንደሆነም ላያውቅ ይችላሉ ሲል የላይፎ ምርመራ ስራ አስኪያጅ ስኮት ማኮኔል ተናግረዋል የክርስቲያን ፖስት ከእነዚህ ተሰብሳቢዎች መካከል አንዳንዶቹ በመጽሐፍ ቅዱስ ውስጥ የሚያሳልፉት ጊዜ ያነሰ ሊሆን ይችላል ሌሎች ደግሞ መጽሐፍ ቅዱስን ለራሳቸው ላያውቁ ይችላሉ ምክንያቱም ሌላ ሰው እነሱን ለማሰስ ሁልጊዜ ጊዜ የእነሱ ጂፒኤስ ሆኖ ቆይቷል ማኮኔል አምላክ ከአባቶች ጋር ስላደረገው ግንኙነት አንዳንድ ዝርዝር ጉዳዮችን በግልጽ የሚናገሩት ብዙ ቁጥር ያላቸው የቤተ ክርስቲያን ምዕመናን በአብያተ ክርስቲያናት ውስጥ መደበኛ የመጽሐፍ ቅዱስ ትምህርት አስፈላጊ መሆኑን ለማስረዳት ይረዳሉ ብለዋል በመጽሐፍ ቅዱስ ውስጥ የተጠቀሱትን የእያንዳንዱ ስም እውቅና መስጠት ብዙም ዋጋ ቢኖረውም የክርስትና እምነት ግን መጽሐፍ ቅዱሳዊ ትምህርትን ከሌሎች ድምፆች በመገንዘብ ረገድ ትልቅ ጥቅም ይሰጣል ምክንያቱም ኢየሱስ ብቸኛው መንገድ እርሱ እንደሆነ ተናግሯል መረጃውን ከክርስቲያን ፖስት አገኘ ነው ከያዝንላችሁ መረጃዎች ወደ መጨረሻው መረጃ ስናልፍ በስኮትላንድ ራስን ማጥፋትን ህጋዊ ለማድረግ የወጡ እቅዶች ላይ ከፍተኛ ትችት ቀረበ ሪፖርተራችን ሮማን ከሊል ተጨማሪ አላት ህጉ እድሜያቸው 16 እና ከዛ በላይ የሆኑ የስኮትላንድ ሀገር ቢያንስ ለ12 ወራት የኖሩ ና በጠና የታመሙ ሰዎችን ራስ ማጥፋት እንደሚችሉ ይፈቅዳል የሲኤንኬ ዋና ስራ አስፈጻሚ ዶክተር ጎርደን ማክኖናልድ በታቀደው እቅድ መስፈርት ላይ ማንም ሰው ለሞት መሞት መቻል የለበትም ሲሉ ተናግረዋል ኦሪገን፣ ካናዳ ኔዘርላንድ እና ቤልጅየም ያሉ ቦታዎች ላይ ራስን ማጥፋት ከተጀመረበት ጊዜ ጀምሮ በእጅጉ እየሰፋም ነው በኦሪገን ውስጥ ራሳቸውን በራሳቸው በማጥፋት የሞቱ አንዳንድ ሰዎች በሚወዷቸው ሰዎች ላይ እንደ ሸክም እንደሚሰማቸውም አምነዋል የራሳቸውን ህይወት ለማጥፋት አላማ ያላቸው ንጥረ ነገሮች ለሰዎች ማቅረብ ህገ መሆኑም አለበትም ብለዋል ዶክተር ማክዶናልድ ባቀረቡት ጽሑፍ ራስን ማጥፋት ከመታገዝ ይልቅ በሽታውን ለሞት የሚዳርግ በሽታ እንደሆነና ለመገንዘብ የቀረበውን ሀሳብ ጥያቄ ያቅርበው ይህ ግዴታ የውሸት ሪፖርት ማድረግ ነው ብለዋል ይህ ድንጋጌ በአውሮፓ የሰብአዊ መብቶች ስምምነት ኤስችአር አንቀጽ 9 የአስተሳሰብ የህሊና ና የሃይማኖት ነጻነትን በተመለከተ ለተነሳው ፈተና ተጋላጭ ሊሆን ይችላልም ተብሏል መረጃውን ከክርስቲያን ቱዴ ያገኝ ነው ውድ የህይወት ቴሌቪዥን ተከታታዮች የዕለቱ መረጃዎች እኚ ነበሩ የዕለቱን መረጃዎች ይዤላቸው የቀረብኩት እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ